አሉ አሉ በጣም ብዙ። ከተማው እኮ ሙሉ በሙሉ ማለት ይቻላል ይሄ ዋናው መንገድ አለ አይደል አሮጌው ከተማ የሚባለው ዋናው ትልቁ አቦስቶ እዛ ውስጥ ያልተቃጠለ ህንፃ የምታገኘው በጣም ጥቂት ህንፃዎች ያው እዛው የአካባቢው ሰዎች የተባሉ ኦን ያደረጓቸው እጅግ በጣም ጥቂት ህንፃዎች ቁጥራቸው ቢቆጠር 4 5 6 ህንፃውን የቀሩት ሌላ ምንም አልቀረም ሙሉ በሙሉ ዲስትሮይድ።